ወንድሜ ዝግጁ ነህ ልጠይቀህ ነው? አዎ ቀጥል። መልካም። አስቀድመን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንሂድ። ስለ ቃል ይናገራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ይህ ቃል ማን ነው? ቶሎ በል ቶሎ ቶሎ መልስ። አይሰማም ድምጼ? እግዚአብሔር ነበር ይላል። አዎ ኦኬ፣ እሺ ይሰማል። ቃል እሺ፣ እግዚአብሔር ነበር። ስለዚህ ቃል እግዚአብሔር ነው። ቃል እግዚአብሔር ነው። ኦኬ፣ ቃል እግዚአብሔር ነው። ይህ ቃል ደግሞ በእግዚአብሔር ዘንድ ነበረ ይላል፣ ወይም ከእግዚአብሔር ጋር ነበረ ይላል። ኦኬ፣ ቃል በእግዚአብሔር ዘንድ ነበረ ወይም ቃል ከእግዚአብሔር ጋር ነበረ ይላል። እግዚአብሔር ከእግዚአብሔር ጋር ነበረ እንደማለት ነው? ወይም እግዚአብሔር በእግዚአብሔር ዘንድ ነበረ እንደማለት ነው? አይደለም። እሺ፣ ሰው ምን ማለት ነው? እንግዲህ ሁለት አካል ስለሌለ ቃል እግዚአብሔር ነው ብለውኛል። ይህ እግዚአብሔር ነው ያሉት ቃል ደግሞ በእግዚአብሔር ዘንድ እንደሆነ ነግሮናል መጽሐፍ ቅዱሱ። ሰው ምን ማለት ነው ቃል በእግዚአብሔር ዘንድ ነበረ ማለት? ጌታ ኢየሱስ ክርስቶስ ሲመልሰው ከአብ ወጥቼ መጥቻለሁ ስለሚል በአብ ውስጥ ያለ ማለት ነው። እሺ፣ በአብ ውስጥ ያለ እግዚአብሔር ማለት ነው። ስለዛ እግዚአብሔር በእግዚአብሔር ውስጥ ነበር ማለት ነው። ምክንያቱም ቃል እግዚአብሔር ነው ብለውኛል። እሱን አምነውልኛል። እግዚአብሔርና የእግዚአብሔርን ቃል መለየት አልችልም። አንድ ሁለቱ ይለያል አላልኩም፣ ግን ቃል እግዚአብሔር ነው ብለውኛል። እሱን ብቻ እንዳያጥፉብኝ። ቃል እግዚአብሔር ከሆነ ይህ ቃል ደግሞ በእግዚአብሔር ዘንድ ነበር ይላል። አሁን በእግዚአብሔር ውስጥ ነበር አይልም፣ ከእግዚአብሔር ጋር ነበረ ነው የሚለው ቃሉ። ኦኬ፣ ከዛ ወጥቻ ከአብ ወጥቼ መጥቻለሁ የሚለው አብ ውስጥ ነበርኩኝ ምናምን የሚያስብል ነው ወይ? እሱን እናየዋለን። ኦኬ፣ አብረን የምናየው ይሆናል። ወደዛ ከማለፌ በፊት ግን እርስዎ ባሉት እንሂድና ውስጥ ከሆነም እግዚአብሔር ውስጥ ነበረ እያሉ ነው? ምክንያቱም ቃል እግዚአብሔር ነው ስላሉ ይኸውልህ፣ መጽሐፍ ቅዱስ የሚለንን ነው መናገር ያለብን ማመንም ያለብን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ስለዛ ቃል እግዚአብሔር ነው ብለው ካመኑልኝ፣ ቃል ደግሞ እግዚአብሔር ውስጥ ነው ካሉ፣ እግዚአብሔር ውስጥ ነው እያሉ እያመኑ ነው ማለት ነው። እሺ ልለፍ። እግዚአብሔርና ቃሉን መለየት አትችልም። እኔ ይለዩልኝ አላልኩም። እግዚአብሔር ነው። ቃልስ የእግዚአብሔር ቃል ነው ወይስ ራሱ ቃልም እግዚአብሔር ነው? ቃልም እግዚአብሔር ነበረ ይላል። ስለዛ ቃልን ራሱንም እግዚአብሔር ነው ብላችሁ ነው የምታምኑት አይደለ? የእግዚአብሔር የሆነ ነገር ሁሉ እግዚአብሔር ውስጥ ያለ ነገር ሁሉ የእግዚአብሔር ውስጥ ያለ ሁሉ የእግዚአብሔር የሆነና እግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው። እግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው። አትሪቢዩቶቹ ሁሉ እግዚአብሔር ናቸው ማለት ነው። እግዚአብሔር የሚያደርጋቸው የእግዚአብሔር እንግዲህ በእግዚአብሔር ውስጥ ያሉ ነገሮች ሁሉ እግዚአብሔር ናቸው። ለምሳሌ ፍቅር በእግዚአብሔር ውስጥ አለ? ፍቅር በእግዚአብሔር ውስጥ አለ ወይ? መልሱልኝ። እንደ ተጻፈው ነው ማየት ያለብን። ፍቅር በእግዚአብሔር ውስጥ አለ? ከአብ ወጥቼ መጥቻለሁ። እባክዎትን በእግዚአብሔር ዘንድ ኃይልና ፍቅር አለ? ለምሳሌ ኃይል አለ በእግዚአብሔር ዘንድ? ኃይልና ጥበብ በእግዚአብሔር ዘንድ እንዳለ ይናገራል መጽሐፍ ቅዱስ። ለምሳሌ መጽሐፈ ኢዮብ ላይ ጥበብ በእግዚአብሔር ዘንድ አለ የለም? በአጠገቡ ማለት አይደለም የእግዚአብሔር ይሆነ ስለ አጠገቡ አላወራውም። ለምንድን ነው የማይመልሱልኝ? ኧረ ሰዓቴን ወሰዱብኝ። ጥበብ በእግዚአብሔር ዘንድ አለ የለም ብቻ ነው ያልኩት። አለ ይላል ኢዮብ 12 ላይ። ሶ አለ የሚል ከሆነ ጥበብ እግዚአብሔር ነው አይደለም? ጥበብ ነው። ጥበብ እግዚአብሔር ነው። እግዚአብሔር ጥበብ ነው። ኦ ቦይ፣ ጥበብ እግዚአብሔር ነው ወይ ነው ያልኩት እኔ። እግዚአብሔር ጥበብ ነው ወይ አላልኩም። ጥበብ ራሱ እግዚአብሔር ነው ወይ? ይኸውልህ አሁን ሰዓቴን እየገደሉ ስለሆነ እግዚአብሔር ውስጥ ያለ ነገር እግዚአብሔር ይባላል። ስለዚህ ቃል በእግዚአብሔር ውስጥ እያለ ምንድን ነው? እግዚአብሔር ነው። ከእግዚአብሔር ሲወጣስ እግዚአብሔርነቱ ይጠፋል ማለት ነው። ኦኬ፣ ዲቫይን ኳሊቲውን ያጣል ማለት ነው። ደግሞ በእግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው ማለት ምን ማለት ነው? በእግዚአብሔር ውስጥ ያለ ነገር የእግዚአብሔር ነው ወይንም ደግሞ የእግዚአብሔር የማንነቱ አካል ነው ነው ወይንስ እግዚአብሔር ነው? ይሄ እኮ ብዙ እግዚአብሔሮችን ወደ መፍጠር የሚመራ ጉዳይ ነው። ኦኬ፣ በትሪኒቲ ካላመነ ይሄ ሰውዬ፣ ኦኬ፣ ቃሉ በግልጽ እግዚአብሔር ተብሎ ተጠርቷል። መንፈስ ቅዱስ እግዚአብሔር ተብሎ መጠራቱን ለምንድን ነው የሚክደው ታዲያ? ምክንያቱም መንፈስ ቅዱስ
ከእግዚአብሔር የሚወጣ መንፈስ ነው መጽሐፉም የሚለው ይሄንን ነው እነሱም ይሄንኑ ያምናሉ ግን እስቲ መንፈስ ቅዱስ እግዚአብሔር የተባለበትን አሳዩን መንፈስ ቅዱስ እግዚአብሔር አይደለም እግዚአብሔር ተብሎ አልተጠራም የእግዚአብሔር መንፈስ ነው እንጂ እግዚአብሔር አይደለም ይላል ኦኬ ግን ይሄ ሰውዬ ምን አለን አሁን በእግዚአብሔር ውስጥ ያለ ነገር ሁሉ ምንድነው እግዚአብሔር ነው ኦኬ በእግዚአብሔር ውስጥ ያለ ነገር ሁሉ እግዚአብሔር ነው የሚል ጥቅስ የት ጋር ያነበበው እስኪ ይሄ ሰውዬ ከቃሉና ከመንፈሱ ውጪ ወይንም ሎጎስ ከተባለው ከክርስቶስ ከጌታችንና ከመንፈስ ቅዱስ ውጪ እግዚአብሔር ተብሎ የተጠራ የሆነ ነገር ይጥቀስልን እግዚአብሔር ተብሎ የተጠራ ሁሉን አዋቂነት እግዚአብሔር ተብሏል ሁሉን ቻይነት እግዚአብሔር ተብሏል እነዚህ ዲቫይን አትሪቢዩትስ እግዚአብሔር ተብሏል የእግዚአብሔር የሆነ ነገሩ የትኛው ነገር ነው እግዚአብሔር በሚል ሲያሜ የተጠራው እግዚአብሔር ውስጥ ያለ ነገር እግዚአብሔር ተብሎ ይጠራል ብሏል ለይ ሰውዬ እስኪ ይጥቀስልን ከሎጎስና ከመንፈስ ቅዱስ ውጪ እግዚአብሔር በሚል ሲያሜ የተጠራ ነገር እስቲ ይጥቀስልን እሱ የተናገረው ሐሳብ እንደዚህ ይላል ቁጥር 42 ላይ ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና ጌታ ኢየሱስ ክርስቶስ ግን ስለመውጣቱ ሲናገር ስለመላኩ ነው እየተናገረ ያለው እንጂ ከእግዚአብሔር ከውስጡ ወጥቼ የሚል ሐሳብ ይዞ አይደለም እየተናገረ ያለው እንደዛ አይደለም እርሱ ላከኝ ነው ይያለ ያለው ስለዚህ መውጣት የሚለው መልእክተኛ ሆኖ መምጣት መልእክትን ይዞ መልእክተኛ ሆኖ መምጣት ተልእኮን ይዞ መልእክተኛ ሆኖ መምጣት የሚል ሐሳብ ነው ያለው ይሄው ቃል ወገኖቼ ሆይ አንደኛ ዮሐንስ ላይ ተጠቅሶ ታገኛላችሁ አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ ብንሄድ እንደዚህ የሚል ቃል አለ ከእኛ ዘንድ ወጡ ዳሩ ግን ከእኛ ወገን አልነበሩም ከእኛስ ወገን ቢሆኑ ከእግዚአብሔር ጋር ጸንተው በኖሩ ነበር ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል they went out from us ወገኖቼ ሆይ እዚህ ስፍራ ላይ የተጠቀሰው የግሪክ ቃል ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ከተጠቀሰው ጋር አንድ ነው they went out exerkomai ነው የሚለው አንድ ቃል ነው እዚህ ቦታ ላይ ጥቅም ላይ ያለው ስለዚህ ወገኖቼ ዘን ጌታችን ኢየሱስ ክርስቶስ ከአብ ወጥቼ መጥቻለሁ ብሎ የተናገረው ያው ኤግዛክት ቃል በተመሳሳይ አገባ አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ ከእኛ ዘንድ ወጡ ተብሎ ሲመጣ ዘን ከኛ ውስጥ ወጡ ያለ ነው ሐዋርያው ዮሐንስ ዘንድ የምትለው አንድ ደግሞ ውስጥ ብሎ ተርጉማል እንግዲህ ሰውየው በራሱ እጅ ነው ወጥመድ ውስጥ የገባው ስለዚህ እነዚህ ሐሰተኛ አስተማሪዎች ከነ ዮሐንስ ከውስጣቸው ነው የወጡት ማለት ነው ወይንስ ተመሳሳይ ህብረት ውስጥ ነበሩ ተመሳሳይ ሪሌሽን ውስጥ ነበሩ ዘን ደግሞ ተለይተው ሄዱ የሚል ነው ሐሳቡ ተለይተው ሄዱ የሚል ነው ሐሳቡ እነዚህ ሐሰት አስተማሪዎች እነ ዮሐንስ ውስጥ ነበሩ እነ ዲሜጥሮስ ውስጥ ነበሩ ወዘተረፈ አይደለም ይያለ ያለው በመካከላቸው ነበሩ ከነርሱ ጋር አብረው ነበሩ ዘን ደግሞ ከነርሱ መለየት መረጡ
አንድ አይነት ቃል ነው ጥቅም ላይ ዋለው ብያቸዋለሁ። ስለዚህ ጌታችን ኢየሱስ ክርስቶስ ከአብ ወጥቼ መጥቻለሁ ብሎ ሲል ከአብ የመገኛ ስፍራ ኦኬ፣ ከዛ ቦታ ሪልም ማለቴ ነው። ቦታ ስል ስለ ታይም ኤንድ ስፔስ አይደለም። ከዛ ሪልም ከአብ የመገኛው ስፍራ ኦኬ፣ በሰው አገላለጽ ሳይሆን በመለኮት እውቀትና አገላለጽ ብቻ ሊገለጽና ሊታወቅ ከሚችለው ከዛ ስፍራ ከአባቱ ዘንድ መልእክትንና ተልእኮን ተቀብሎ መምጣቱን የሚያሳይ እንጂ ከውስጡ ወጥቶ መጣ የሚል ሐሳብ የለውም። ዘንድ ሌላው የተጠቀሰውን ጥቅስ ማየት እንችላለን። ዮሐንስ ወንጌል ምዕራፍ 18 ላይ ከየት ነው የመጣሁት አለ? ከእግዚአብሔር ዘንድ ከእግዚአብሔር ዘንድ ከእግዚአብሔር ዘንድ ዘንድ አብ እርሱ ራሱ ይወዳቸዋልና። ራሱ አብ ከሆነ እኔ እወዳቸዋለሁ ነው ማለት ያለበት ወይስ አብ ይወዳቸዋል ነው ማለት ያለበት? ጋይስ እስቲ ጻፉ ከስር። ኢየሱስ ራሱ አብ ከሆነ እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣው ስላመናችሁ አብ እርሱ ራሱ ይወዳችኋል ነው ማለት ያለበት ወይንስ እኔ እወዳችኋለሁ ነው ማለት ያለበት? ከየት ነው የመጣሁት አለ? ከእግዚአብሔር ዘንድ ነው የመጣሁት አለ። ዘንድ አብ ራሱ ደግሞ ምን ያደርጋችኋል? ይወዳችኋል። ለምን? ከአብ ወጥቼ ወደ ዓለም መጥቻለሁ። ከማን የወጣሁት አለ? ከአብ። ከውስጡ በሚል አይተረጎምም አሁን ይሄኛው። ምክንያቱም ዮሐንስ ወንጌ ዮሐንስ መልእክት ምዕራፍ 2 ላይ ቅድም ካነበብነው ጋር ተመሳሳይ የሆነ ቃል ነው እዚህ ጋር ጥቅም ላይ ዋለው። ዘንድ ደግሞ የሚለውን ተመልከቱ፣ ቀጥሎ የሚለውን ተመልከቱ። ደግሞ ዓለምን እተዋለሁ ወደ አብም እሄዳለሁ። ከአብ ወጥቼ ወደ ዓለም መጥቻለሁ። ደግሞ ዓለምን እተዋለሁ ወዴት እሄዳለሁ? ወደ አብም እሄዳለሁ። ፕሮስ ነው ቃሉ እዚህ ጋር ጥቅም ላይ ያለ ፕሮስ። ፕሮስ የሚለው ቃል ነው ጥቅም ላይ የዋለው ወገኖቼ። ዘን እንግዲህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ይህንም ፕሮስ የሚለውን ቃል ውስጥ በሚል ተረጎመ። ጌታችን ኢየሱስ ክርስቶስ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ ወደ አብ ፕሮስ እሄዳለሁ ብሎ ሲናገር አብ ውስጥ ተመልሶ ገባ ሊለን ነው ይሄ ሰው። ፊልጵስዩስ ምዕራፍ 2 ደግሞ ይግለጥ። ጥያቄ ምንድን ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ይቅርታ ያደርጉልኝ፣ እንለፍ። ዕብራውያን ላይ እንሂድ መጀመሪያ። ዕብራውያን ምዕራፍ 1 ቁጥር 2 ላይ እንሂላል። ዕብራውያን ምዕራፍ 1 ቁጥር 2 ላይ ከቁጥር 1 ጀምሮ ጀምረን ስናነብ እንዲህ ይላል፣ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አሁን ደግሞ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዓለማትን በፈጠረበት በልጁ ይላል። እግዚአብሔር ዓለማትን የፈጠረው በልጁ ነው አይደለም? ይህንን ይቀበላሉ? የሐዋርያውን ምስክርነት እርሶ ይቀበሉታል? እግዚአብሔር ዓለምን የፈጠረው በልጁ ነው የሚለውን እንዲያነበብከው እንደ ቃሉ አምነዋለሁ። ስለዛ እግዚአብሔር ዓለምን የፈጠረው በልጁ ነው? አዎ። በጣም አሪፍ። ተመልከቱ ጋይስ፣ ይሄ ትልቅ የሆነ ኮንፌሽን ነው፣ ትልቅ የሆነ ምስክርነት ነው። ኦኬ፣ እግዚአብሔር ዓለምን የፈጠረው በልጁ ነው። ስለዛ ዓለም ሳይፈጠር በፊት ልጁ አለ የለም? ኦኬ፣ ምን መሰለህ፣ ይሄ አሁን ጥያቄውን ጠይቀህ ማብራራት አለብኝ። አለ የለም ጥበብ ነው አይደለም? ፍቅር ነው አይደለም? ሳይሆን እንዴ ያረ ለአንድ ጥበብ ነው ማለት ነው እኮ። በቃ መሳሳት እኮ ወደዚህ መጣን። ይቅርታ አድርጉልኝ ጋሽ፣ ያንን ማብራራት አድርጉልኝ እባክዎትን፣ እባክዎትን፣ ሰዓቴን እባክዎትን። አሁን እያመላለስ ወደዚህ ወደዛ አድርጉብኝ። እሺ
አሁንም እንቀጥላለን አሁን አንድ እንት ላይ ብቻ እንዳንተናረገው ቁጥኝ መልሳል እግዚአብሔር በልጁ ዓለማትን ፈጠረ ስለዛ ዓለም ሳይፈጠር እግዚአብሔርና ልጁ አሉ እሺ እንቀጥልና ቆላሲስ ላይ ይገለጡልኝ ቆላሲስ ምዕራፍ 1 ቆላሲስ ምዕራፍ 1 ቆይ ቆላሲስ እግዚአብሔር ነው ዓለማትን የፈጠረው ወይስ ልጁ ነው ዓለማትን የፈጠረው እግዚአብሔር በልጁ ዓለማትን ፈጠረ ይላል መጽሐፉ መጽሐፉ ላይ ባለ ቆይ አሁን እርሶ ጠያቂ አይደሉም እኮ እኔ ነኝ ጠያቂ ጋሺ ጋሺ ጠያቂ ነኝ አትለፈ አትለፈ እኔ ጠያቂ ነኝ አረ ሰዓቴን በጌታ ጠይቀኝ ነበር ጋሺ እኮ ሲወል ተሚስተይ ነበር ነው እግዚአብሔር ነው ወይስ ልጁ ነው እሺ አንድ የባኩት ነው አሁን ተገልብጥ ነው ጠያቂው ነው እግዚአብሔር በልጁ የፈጠረው እግዚአብሔር አንድ የባኩት ልጠይቆት ሰዓቴን እየሄደ ነው ያያዩት ሰዓቴ ዝቃለ እናሳዘነኝ ቆላሲስ ምዕራፍ 1 ቁጥር 15 ላይ አወጣልኝ አቡ ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው ይላል እርሱ የማይታይ አምላክ ምሳሌ ነው እርሱ የተባለው ማን ነው ትልቁ ላይ አርግልኝ ቢኔ አቡን ቶሎ በል አንዴ ሰዓቴ እንዳልቅ አቡን ትልቁ ላይ አርግልና ሁላችንም እያየን እየተማርን እንሂድ ቴንክ ዩ እግዚአብሔር ያክብርልኝ እርሱ የማይታይ አምላክ ምሳሌ ነው ይላል እርሱ የተባለው ማን ነው እዚህ ጋር ቶሎ ቶሎ ይመልሱልኝ ጋሺ አምቦ ሲጨርስ መልስላለሁ ጋሺ ባኩትን ይመልሱልኝ እርሱ የተባለው ማን ነው እርሱ የማይታይ አምላክ ምሳሌ ነው ይላል እርሱ ማን ነው ቃል አለመልስም ሐሳቡን ንገረኝና መልስላለሁ አይ እና ማይመልሱልኝ ከሆነ እንዴት ነው ያይ ጋሺ ምንድነው አሁን ምን ለማለት ነው የፈለከው ጥያቄ ምንድነው እርሱ የተባለ አካል አለ እርሱ የተባለው ማን ነው የማይታይ አምላክ ምሳሌ የሆነው ይህ አካል ማን ነው እርሱ የተባለው ጥያቄና መልስ ነው እንጂ ንባብ አይደለም እየተነጋገርን ያለነው አንዴ አራኔ አኔ ጠያቂ ነኝ ባኩት ይመልሱልኝ ጋሺ አይ አው አምባበስ ተርሳስ ነው ምን አለ እንደዚሁ እንትን ባይሉ ጥሩ ነበር አሁን ከተጠያየቀና ይቀር በግልጽ ቢመለሱ ጥሩ ነበር እንዴ የሸሹ ታዲያ እንዴት እንማማራለን ኦኬ እርሱን ተከትሎ የመጣው አንድ ይቀርታ አርጉልኝ አሁን እርሱን ተከትሎ የመጣው ኦን ልጅ ሰስ ወንድመቶች አሉ ከርሶ ብዙ ነገር መማር ይፈልጋሉ አርዱንም እንዲያስተምሩ ያቄን ንገረኝ አረ ሰዓቴን አቆምልኝ ቆይ ቄስ እርሱ የማይታየው አምላክ ብሎ ጠየቀ አይደል ማን ነው ከተባለ እግዚአብሔር ነው ወልድ ነው ብሎ መመለስ ይቻላል ቢኔ ባንተ ላይ ያሳደቡ ስለሆነ ተዋቸው ይሄው ሰምታችኋል አልመለሰም ወዳጃችን እንግዲህ ቄስኮ እንዳታስጀምር ደቂቃ እየተበኩ ነው ደቂቃ እንዳታስጀምረው ኦቲ ማን ነው ቃሊ እሺ እርሱ የማ እሺ ጥያቄን እየተበቁ ከሆነማ ይሄው እርሱ የማይታይ አምላክ ምሳሌ ነው ይላል እርሱ የተባለው ማን ነው ኢየሱስ ነው እሺ እግዚአብሔር ይመስገን እሺ ኢየሱስ ሲሉ አሁን አብን ይያሉ ነው ወይስ ወልድን ይያሉ ነው ኢየሱስ በሚለው ስም አረ ማላጠግቢ ደቂቃውን ጀመረ አሁን ተናረለከ እሺ ኢየሱስ ሲሉ አብ ነው ወይስ ወልድ ነው ኢየሱስ የአብም የወልድም ስም ነው ስለዚህ አብ ነው ካልን እርሱ የማይታይ አምላክ ምሳሌ ነው ስለሚል አብ የማይታይ አምላክ ምሳሌ ነው ይያለ ነው የማይታይ አምላክ ማን ነው ታዲያ አብ ከሆነ ማይታየው አብ ነው እሺ እርሱ የተባለውስ የሚታየው ማን ነው ወልድ ነው አብ ነው ይሁን ለዚህ እኮ ነው ጠይቀ ጨርሰኝ ወይም ላንብብልህ እሱ ነው ቀላል እንግዲያውስ ከላይ ከፍ ይበሉ ቁጥር 14 ላይ ላስነበባችሁ ሁላችሁም ተመልከቱ ጋይስ ምን እንደሚል እርሱ ከጨለማ ስልጣን አዳነን ቤዛነቱንም እርሱንም የኃጢያትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል ልጅ ይላል ስለ ልጁ ከተናገረ በኋላ እርሱም ይላል ስለዛ እርሱ የተባለው ልጁ ነው ልጁ የማይታየው አምላክ ምሳሌ ነው ይላል እዚህ ድረስ እንስማማለን ልጅ መሆኑን ያምናሉ እርሱ የሚለው ኦኬ አሁንም ነጥብን ማግኘት አለብኝ ገና ለገና ምን ሊያመጣብኝ ነው ምን አይነት ጥያቄ ሊያመጣብኝ ነው ብሎ ስለፈሩ ብቻ ጥያቄ ከመመለስ ወደ ኋላ አደዋል እያየሁ ነው እኔ እኮ አብ ታይቷል አልታየም ብዬ ነው አይ አዝናለሁ በጣም ነው የሚያዝነው